አንዳንድ የመገናኛ ብዙሃን በሱዳን ግጭት የኢትዮጵያ ጣልቃ ገብነት እንዳላስመስለው የሚያናፍሱት ሐሰተኛና መሰረተ ቢስ መረጃ ችግሩን አካባቢ ለማድረግ የሚመነጭ መሆኑን የውጭ ጉዳይ ሚኒስቴር ገለጸ። መንግስት በሱዳን የሚገኙ ዜጎቻችንን ሁኔታ እየተከታተለ መሆኑንም ሚኒስቴሩ ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ወቅታዊውን የሱዳን ሁኔታ አስመልክተው ለኢዜአ በሰጡት ማብራሪያ አንዳንድ መገናኛ ብዙሃን በግጭቱ የኢትዮጵያ ጣልቃ ገብነት እንዳላስመስለው የሚያናፍሱት መረጃ የሁለቱን ሀገራት ታሪካዊ ወዳጅነት ያላማከለ ነው ብለዋል። ባንዳንድ የማህበራዊ ሚዲያ ኢትዮጵያ ጣልቃ እንደገባች ተደርጎ የሚቀርበው መረጃ ከእውነት የራቀ ነው፣ ፍጹም ሐሰት ነው። ኢትዮጵያ በታሪኳ ከሱዳናውያን ጎን ከሱዳናውያን ጋር በመቆም የምትታወቅ አገር ናት። እነዚህ አንዳንድ አካላት ጉዳዩን አካባቢያዊ ችግር ለማድረግ እና ኢትዮጵያ እዛ ወጥመድ ውስጥ እንድትገባ ከመፈለግ የሚመነጭ ተራ የፈጠራ ተረት ተረት ነው። በተረፈ ይሄ ችግር እንዲፈታ ኢትዮጵያ እንደ ጎረቤት ሁሉን አይነት ድጋፍ ታደርጋለች። ሱዳን ያጋጠማትን የሰላም መደፍረስ በሰላማዊ መንገድ እንድትፈታ ኢትዮጵያ የነበረበትን ታሪካዊ ሚና ለመወጣት ሙሉ ፍላጎትና ዝግጅት እንዳላትም የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር መለስ አለም ተናግረዋል። ሚኒስቴሩ በዋናው መስሪያ ቤትና ካርቱም በሚገኘው የኢትዮጵያ ኤምባሲ አማካኝነትም በሀገሪቱ የሚገኙ ኢትዮጵያውያን ደህንነትን ለማስጠበቅ በቅርበት እየተከታተለ ስለመሆኑም አንስተዋል። በእኛ እምነት የሱዳን ሕዝብ ይህንን ችግር ለመፍታት ብቃቱም እውቀቱም እንዳለው እናምናለን። ከሌላ ሶስተኛ አካል የሚኖር ጣልቃ ገብነት ጠቃሚ አይደለም። የሱዳናውያን ችግር ነው። ሱዳናውያን እንዲፈቱት ይጠበቃል። ለዚህ የሚሆን የረዥም ጊዜ ታሪክ አላቸው። የዜጎቻችን የወገኖቻችን ጉዳይ የምንከታተለው እንደሆነ ለመግለጽ ነው። ከዛ ውጭ ይሄንን ጉዳይ የሚያስተባብር በአገር አቀፍ ደረጃ የሚመለከታቸው ሴክተር መስሪያ ቤቶች እንደዚሁም አጎራባች ክልሎች ያሉባቸው ግብረ ኃይል አለ። እሱ ስራውን የበለጠ ለመስራት የሚያግዘን ነው የሚሆነው።